ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው። ታማኝነትህ ብዙ ነው። ሰቆቃ ወኤርምያስ ምዕራፍ 3 ቁጥር 23። ማለዳን አዲስ ነው እግዚአብሔር፣ የሚሳነው የለምንም ነገር። እጹብና ድንቅ ታምር የሚሠራ ቅዱስ እግዚአብሔር ሆነ ከእኛ ጋራ። ክንድ ያልቻለውን የሱ ክንድ ይችለዋል። ተራራውን ንዶ ይደለድለዋል። ግፈኞች ቢገፉንም ወደ እሱ እንጠጋለን። የሚመቸው ክንዱ እንደገፋለን። ክንፍ የለውም መዝሙር ሲጠብቅ፣ ልብን ኩላሊትን ምስጢርን የሚያውቅ የብርሃን ድንኳን በሰማያት ተክሎ ሲጠራን ይኖራል ኑ ወደ እኔ ብሉ። ወደደን በሱ ከሁሉ እንበልጣለን። የማይቻለውን በሱ እንችላለን። በኃይለ መንፈሱ ድካማችን ጠፍቶ ከፊቱ ቆመናል ደግፎ አበርትቶ። የሚገዳደሩን ሲሆኑ ቢነሱ እንደ ጉንበነኑ ስንጮህ ወደሱ ለካስ ሁሉም ያልፋል እግዚአብሔር ሲነሳ መጽናናት ይሰጣል ሐዘን የሚያስረሳ ሁሌም ማለዳ አዲስ ነው እግዚአብሔር የሚሳነው የለ